የሁሉም ጀማሪ እግዚአብሔር ነው ሁሉም ነገር በእሱ ተፈጥሯል በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት ገዢዎች ቢሆኑ ወይም ባለሥልጣናት ሁሉ ነገር በርሱና በርሱ ተፈጥሯል ቆላስያስ ምራፍ 1 ቁጥር 16 ስላንተ አይደለም የሕይወት ዓላማ ከግል እርካታ ከአእምሮ ሰላምና ከደስታም ሁሉ የላቀ ነው ከቤተሰብህ ከሥራ ከማይጨበጥ ህልምና ምኞትህ ይበልጣል ለምን እንደተፈጠርህ ለመገንዘብ ከፈለግ እግዚአብሔርን በማወቅ ጀምር የተፈጠርከው በእግዚአብሔር ዓላማና ለእርሱ ዓላማ ነው የሕይወትን ዓላማ የመፈለጉ ነገር ሰዎችን ለብዙ ሺህ ዓመታት ግራ ሲያጋባቸው ኖሯል የሆነበት ምክንያት በአብዛኛው መነሻችን ከተሳሳተ ስፍራ ማለትም ከራሳችን በመሆኑ ነው ምን ለመሆን ነው የምፈልገው በሕይወቴ ምን ላድርግ አላማይና የወደፊቴ ምኞት ምንድን ነው እያን ራስ ተኮር ጥያቄዎችን እናነሳለን በራሳችን ላይ ማተኮር የህይወታችንን ዓላማ በፍጹም አይገልጥም መጽሐፍ ቅዱስ እንዲህ ይላል የፍጥረት ሁሉ ሕይወት የሰውም ሁሉ መንፈስ በእጁ ናትና ኢዮብ ምዕራፍ 12 ቁጥር 10 ታዋቂ መጽሕፍት ሲኒማዎችና ሴሚናሮች እንደሚገልጡት አይደለም ነገሩ ወደ ውስጥህ በመመልከት ለሕይወትህ ትርጉም ለማግኘት አትችልም ይህም ነገር ከዚህ ቀደም ሞክረው ይሆናል የራስ ፈጣሪ ስላልሆንክ ለምን እንደ ተፈጠርክ ልትገልጥ አትችልም ከዚህ ቀደም ያሳየኸውን አንድ የፈጠራ ሥራ ብሰጥህ ያዕቃ የተፈጠረበትን ዓላማ ልታውቅ አትችልም ሥራው ራሱም ሲሆን የተፈጠረበትን ዓላማ አይገልጥልህም ሥራውን የፈጠረው ሰው ወይም አጠቃቅሙን የሚያስረዳ ጽሑፍ ብቻ ነው የተፈጠረውን ነገር ዓላማ ሊገልጡት የሚችሉት አንድ ጊዜ በተራራዎች ላይ በመጓዝ ላይ ሳለሁ መንገድ ጠፋኝ አንድ ሰው አግኝቼ የሚሄድበትን ቦታ ያለበትን አቅጣጫ ይነግረኝ ዘንድ ስጠይቀው ከዚህ ተነስተ እዚያ ልትደርስ አትችልም ከተራራው ሌላ አቅጣጫ በመነሳት ተጓዛለኝ በተመሳሳይ ሁኔታ ራስ ላይ በማተኮር ተነስተ ወደ ሕይወት ዓላማ አትደርስም በመሆኑም መነሻ ከፈጣሪ ከእግዚአብሔር ይሁን የምትኖረው እግዚአብሔር እንድትኖር ከመፍቅደው የተነሳ ነው የተፈጠርከውን በእግዚአብሔርና ለእግዚአብሔር ነው ይህንን ካልተገነዘብክ ሕይወት ትርጉም ያለው አይሆንልህም ከእግዚአብሔር ብቻ ነው መነሻችን ማንነታችን የሕይወታችንን ትርጉም ዓላማችንን ጠቃሚውም አስፈላጊነታችንንና የመጨረሻም መድረሻችንን ልናገኝ የምንችለው ሌላው አቅጣጫ ሁሉ ወደ ሞት ነው የሚያመራው ብዙ ሰዎች እግዚአብሔርን እነሱ ለሚፈልጉት ሁኔታ ሊገለግሉበት ይሻሉ ይሄ ድርጊት የተፈጥሮ ተገላቢጦች ሲሆን ፍጻሜውም ውድቀት ነው አንተ ለእግዚአብሔር ተፈጠርክ እንጂ ተገላቢጦቹ አይደለም የሆነው የሕይወት ትርጉም እግዚአብሔር ለዓላማው እንዲጠቀምብህ መፍቀድ እንጂ ለራስ ዓላማ እርሱን መጠቀሚያ ማድረግ አይደለም የሥጋን ነገር ማሰብ ሞት ነው የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው ሮሜ ምዕራፍ 8 ቁጥር ስድስት ይላል መጽሐፍ ቅዱስ የሕይወቴን ዓላማ ለማግኘት የምችልባቸውን ዘዴዎች የሚጠቁሙ ብዙ መጽሕፍት አንብቤያለሁ ሁሉም ጉዳዩን ራስ ተኩር አቅጣጫ ስለሚመለከቱ ራስህን እርዳ መጽሕፍት በመባል ይመደባሉ ራስህን እርዳ መጽሕፍት ክርስቲያናዎቹም ቢሆኑ እንኳን በአብዛኛ የተለመዱትን የይሁት ዓላማ ማግኛ መንገዶች ነው የሚጠቀሙ ምኞትህን አስብ ዋጋ የምትሰጣቸውን ነገሮች በግልጥ ለይ ጠንካራ ጎንህን ለይተወቅ ለትልቅ ግብ አለም ባለ ኃይል ግባበት ራስህን ለሥርዓት አስገዛ ካቀድክበት ግብ እንደምትደርስ እመን ከሌሎች ጋር ሥራ በፍጹም ተስፋ ትቁረጥ እነዚህ ምስክሮች ብዙ ጊዜ ወደ ከፍተኛ ስኬታማነት ያመራሉ ለጉዳዩ በርቅት ትኩረት ከሰጥኸው ካቀድከው ግብት ደርሳለ ይሁን እንጂ ስኬታማ መሆንና የሕይወትን ዓላማ ከግብ ማድረስ በፍጹም ተመሳሳይ ነገሮች አይደሉም ግላዊ ግብህን ሁሉ አሳክተህና ባለም መስፈርት አድናቆትህን ያተረፈ ክንውን ባለቤት ሆነ ነገር ግን በእግዚአብሔር የተፈጠርክበትን ዓላማ የሳት ክትሆን ይሆናል በመሆኑም ራስህን እርዳ ከሚለው የላቀ ምክር ያስፈልግሃል መጽሐፍ ቅዱስ እንዲህ ይላል ነፍሱን ሊያደን የሚፈልግ ሁሉ ያጠፋታል ነገር ግን ነፍሱን ስለ እኔ የሚያጠፋት ያድናታል ማቴዎስ 16 ቁጥር 25 ይህ መጽሐፍ ራስን ስለ የሚገልጥ አይደለም ትክክለኛ መዋይ ተግባራት ስለ ማግኘት ስለሚሆንበት ወይም ስለ ሕይወትህ ስለ አይደለም ይገልጠው በጣም በተጣበበ ጊዜ ውስጥ ብዙ ሥራ ስለማስጨነቅም አይደለም የሚያስረዳው እንደውም አስፈላጊ በሆነው ነገሮች ላይ በማተኮር በሕይወትህ የምታከናውናቸውን ነገሮች የምትቀንስበት መንገድ ነው የሚያስተምርህ እግዚአብሔር ሲፈጥርህ እንድትሆንለት የፈለገውን ሆነ ስለ የሚያስረዳ ነው እንዴት ነው ታዲያ የተፈጠርክበትን ዓላማ ልትገነዘብ የምትችለው ሁለት ምርጫዎች ብቻ ናቸው ያለ የመጀመሪያው ምርጫ መላምት ነው ብዙ ሰዎችን ይመርጣሉ መላ ይፈልጋሉ ይገምታሉ በምርምር ያሰላስላሉ ሰዎች ህይወት ናት ብዬ ሁልጊዜም ጊዜ ሲሉ ላቀረበው የሚቻለኝና ከሁሉ የላቀ ግምቴ ይኖ ማለታቸው ነው ባለብሩ አእምሮ ፈላስፋዎች የህይወትን ትርጉም በተመለከተ ለብዙ ሺህ ዓመታት ተዋይተዋል መላምቶችንም አቅርበዋል ፍልስፍና ጠቃሚ ትምህርት ነው የራሱን ፋይዳም አለው የህይወትን ዓላማ ለመረዳት ግን እጅግ ብለዎቹ ፈላስፎች እንኳን ከመገመት አያልፉም ዶክተር ሕግ ሙርሄድ የተባሉ አንድ የሰሜን አሜሪካ ዩኒቨርሲቲ የፍልስፍና ፕሮፌሰር ለ250 ዕውቅ ፈላስፎች ሳይንቲስቶችና የዓለም ምሁራን የሕይወትን ትርጉም ምንድነው ነው በማለት የጽሑፍ ጥያቄ አቀረቡላቸውና የመጡላቸውን መልሶች በአንድ መጽሐፍ አሳተሟቸው ለጥያቄው መልስ ከሰጡት ሰዎች መካከል አንዳንዶቹ አሉን የሚሏቸውን ግምታ አስተያየት ሰጡ ሌሎቹ የህይወት ዓላማቸውን ለራሳቸው መቀየሳቸውን ገለጡ የቀሩት ደግሞ ምንም የሚታያቸው ነገር ወይም ፍንጭ የሌለ መሆኑን በታማኝነት ተናገሩ አንዳንዶች ስመጥር ምሁራን እንዲሁም ጥያቄውን ያነሱት ፕሮፌሰር ሙርሄድ ራሳቸውን የህይወትን ዓላማ አግኝተውት እንደሆነ በደብዳቤ ይገልጹላቸው ዘንድ ጠየቋቸው ደግነቱ ግን የሕይወትን ትርጉምና ዓላማ በተመለከተ መላምታዊና ግምታዊ አመለካከቶችን የሚተካ መገለጣለ እግዚአብሔር ስለ ሕይወት ምንነት በቃሉ የገለጠውን ልንመለከት እንችላለን የአንድን የፈጥራ ሥራ ዓላማ ለመረዳት የሚመረጠው ቀላል ዘዴ ፈጣሪውን ወይም ሰሪውን መጠየቅ ነው የሕይወትን ዓላማ የመገንዘቢያ ዘዴም ይኸው ነው እግዚአብሔርን ጠይቀው የሕይወትን ዓላማ በመላምትነት በግምት በመፈለግ እንባዝን ዘንድ እግዚአብሔር ጨለማ ውስጥ አልትሆንም ለሕይወታችን ያዘጋጀውን አምስት መለያዎች ዓላማዎች መጽሐፍ ቅዱስ ገልጧቸዋል መጽሐፍ ቅዱስ ከፈጠረን አምላክ የተሰጠን መመሪያ ነው በሕይወት የምንኖረው ለምን መሆኑን እንዴት መኖር እንደሚገባን ልናስወግዳቸው ስለሚገቡ ነገሮችና ልንጠብቀው ስለሚገባ ተስፋ ይገልጥልናል የራስህን እርዳ ምርህ ወይም የፍልስፍና መጽሕፍት ሊገልጧቸው የማይቻላቸውን ነገሮች ያስረዳል ይህንን በተመለከተ መጽሐፍ ቅዱስ እንዲህ ነገር ግን ተሰውሮ የነበረውን የእግዚአብሔርን ምስጢር ጥበብ ነው ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው ነው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 እግዚአብሔር የሕይወት መነሻ ብቻ ሳይሆን የሕይወት ምንጭ ነው በመሆኑም የሕይወትን ዓላማ ለመገንዘብ ትኩረትህን ወደ እግዚአብሔር ቃል አድርግ ወደ ዓለም ጥበብ አይደለም ሕይወትህን ዘላለማዊ እውነት ላይ እንጂ በሳይኮሎጂ በስጋዊ ስኬት መነሳሳት ወይም መገፋፋት ላይ አትመስርት ማንነትህና የሕይወትህን ዓላማ ከኢየሱስ ክርስቶስ ጋር በሚኖር ግንኙነት አማካኝነት ታገኛለህ እንዲህ ያለው ግንኙነት ከሌለህ እንዴት መጀመር እንደሚገባ ዘግየት ብዬ እገልጥልሃለሁ ስለ እርሱ ማሰብ ከመጀመርህ እጅግ አስቀድሞ እግዚአብሔር ስላአንቴ ያስብ ነበር ለሕይወቴ ያለው ዓላማ በእናት ማዕፀን ከመጸነስ በፊት እጅግ የቀደመ ነው በህይወት ከመኖርህ በፊትና የአንተ እርዳታ ሳያስፈልገው ነው እግዚአብሔር የሕይወት ዓላማህን ያቀደው ሥራህን የተዳር ጓደኛህን የትርፍ ጊዜ ማሳለፊያንና ሌሎች የሕይወት ጉዳዮችን ልትመርጥ ትችላለህ ዓላማህን ግን ልትመርጥ አትችልም የሕይወት ዓላማ እግዚአብሔር ለዘላለም ባቀደው እጅግ በገዘፈው ፈለካዊ ዓላማ ውስጥ የሚገጥም ወይም የሚዋሃድ ነው ይህንን ይህ መጽሐፍ የሚያውሳው አንድሬ ፔቶቭ የተባለ ሩሲያዊ ደራሲ ያደገው እግዚአብሔር የለም በሚል ኮሚኒስታዊ መንግሥት ውስጥ ነበር ደስተኛ ባልነበረበት አንድ ቀን እግዚአብሔር ሐሳቡን ወደ ራሱ ሳበው የዚያን ዕለት ትዝታውን እንደሚቀጥለው ገልጦታል በ27ተኛው ዓመት ዕድሜ አንድ ቀን በሌኒንግራንድ አሁን ሴንት ፔተርሰርበርግ ተብሎ በሚጠራው የምድር ውስጥ ባቡር እንጓዝ ነበር ሕይወት እንቅስቃሴዋን ያቆመች እስኪመስለኝ ድረስ በድንገት ተስፋ የመቁረስ ስሜት አደረብኝ እንኳን የሕይወት ትርጉም የወደ ፊት ተስፋዬ ሁሉ ጨለመብኝ ወዲያውኑ ሕይወት ያለ እግዚአብሔር ትርጉም የላትም የሚል አረፍተ ነገር በዓይነ ህሊና ታየኝ አረፍተ ነገሩን ደጋግሜ እያነበብሁ ከባቡሩንና ከምድሩ ውስጥ መንገድ በመውጣት ስለ ሕይወታ ዓላማ በምታስብበት ጊዜ ጨለማ ውስጥ ያለ ያህል ይሰማህ ይሆናል እንኳን ደስ ያለህ ببرهان للتمال على السنو